እንግዲህ በስራ አስፈጻሚያችን በዚህ ግምገማ አጽንኦት ተሰጥቶባቸው ከተወሰኑት በርካታ ውሳኔዎች ውስጥ የሰብአዊ መብት ጉዳይ እንደ ትልቅ አጀንዳ መታየቱና በዛም ላይ ውሳኔ መተላለፉ፣ ዴሞክራሲን የማስፋቱ ጉዳይ እንደ ትልቅ አጀንዳ መታየቱ አንድ ጉዳይ ሆኖ በተለይም የሰብአዊ መብት ጉዳይ ሲታይ የማዕከላዊ ምርመራ ለረዥም ዘመናት ዜጎቻችን ሲኮላሹበት የነበረ ቤት እንዲዘጋ መወሰኑ አንድ ጉዳይ ሆኖ አጠቃላይ የፍትህ ስርዓቱንም ማየቱ አስፈላጊ እንደሆነም ታይቷል። የፍትህን በማስፈን ረገድ የፍትህ ስርዓታችን ለውጦች ያሉበት ቢሆንም የተጠበቀውን ያህል ከጊዜ ወደ ጊዜ እየተሻሻለ እና እየጎለበተ እንደመሄድ አሁንም ጭምር ብዙ ሮሮና ስሞታ ከሚሰማባቸው ዘርፎች አንዱ የፍትህ ሴክተሩ ዘርፍ ነው። ይሄም አንዱ ከዳቦ ያልተናነሰ የህዝቡ የፍትህ ጥያቄ አንዱ መሰረታዊ ጥያቄ ነው እና በዚህ ረገድ እያንዳንዱ ዜጋ በህግ ቁጥጥር ስር ሲውል የሚያዝበት አግባቡ በህግ እና በህግ መሆኑም ጭምር መታየት እንዳለበት፣ ማዕከላዊ ምርመራ መዝጋቱ አንድ ጉዳይ ሆኖ የምርመራ ሂደታችንን በሚገባ መታየትም ሂደቱ መታየትም እንዳለበት፣ ክስን ከመመስረት ጀምሮ የፍርዱም ሂደት የህግ ግድፈት ሳይሆን በተግባር የፍርዱም ሂደት ፍትሃዊ መሆኑ ተግባራዊነቱ ላይ በሚገባ ተፈትሾ ከፍርድም በኋላ በማረሚያ ቤት የእስረኛ አያያዙም ጭምር በሙሉ የፍትህ ስርዓቱን ማየትና መፈተሽ አስፈላጊ የሆኑ የማስተካከያ ስራዎችም ጭምር መሰራት እንዳለባቸው በሚገባ ትኩረት ተሰጥቶ ከታዩትና ውሳኔም ከተላለፈባቸው ጉዳዮች አንዱ የፍትህ ዘርፍ ነው። ሌላው ቀደም ሲልም እንደተገለጸው አንዱና ትልቁ ፈታኝ የሆነ የመጣው የሙስና ጉዳይ ትልቅ አጀንዳና አሳሳቢም ጉዳይ ነው። ይሄ ሄዶ ሄዶ የአገርን ኢኮኖሚ በመጉዳት በዜጎችም መካከል ፍትሃዊ የሀብት ክፍፍል እንዳይኖር የሚያደርግ ትልቅ ነቀርሳም ስለሆነ በዚህ ላይ መራር ትግል ማድረግ እንዳለብን፣ ማንኛውም ሙሰኛ በህጉ አግባብ መጠየቅ እንዲጠየቅ ማድረግ እንደተጠበቀ ሆኖ ትላልቆቹ አሳዎችንም ላይ በተለየ መንገድ አምርረን በህግ የሚጠየቁበትንም ሁኔታ በማመቻቸት ሙስናው ላይ በተለየ መንገድ ዘመቻ ማድረግና ትግል ማድረግ እንደሚያስፈልግ በተለየ ሁኔታ እየታየ ነው።